በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላክ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን አምላክ የይቅርታ ባለቤት ዘላለም ሥላሴ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታ የበዛ የምሕረት ባለቤት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ማምላክ እግዝእትነ ማርያም ድንግል ወላዲተ አምላክ የአምላክ እናት እንደመሆኗ ቅዱስ ዕፀ መስቀሉም ቅድስት ቤተ ክርስቲያንም እግዚአብሔር ያከበራቸው ቅዱሳን ሁሉ እርሱ በሰጣቸው ጸጋ መጠን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንግዲህ ነገ ማለትም ሰኞ የካቲት 2 ቀን ጾመ ነነዌ ይገባል። ለ3 ቀናት እንጦማለን። የዛሬ ትምህርታችን ትኩረትና ርዕሰ ጉዳይ እሱ ይሆናል ማለት ነው። ስለ ጾመ ነነዌ ተነጋግረን ጾመ ነነዌን ለበረከት እንድንጾማት ያደራ መልእክት ለማስተላለፍ ያክል ነው በሚኖረን ሰዓት ማለት ነው። ከሁሉ የሚቀድመው ግን ዛሬ በአምላካችን በመንፈስ ቅዱስ ምክንያት በቁስጥንጥንያ ከተማ በ381 ዓመተ ምህረት 150 እግዚአብሔር ያደረባቸው መንፈስ ቅዱስ ጸጋውን የሰጣቸው 150 ሊቃውንት ተሰብስበው ውሳኔ ያሳለፉበት ቀን ነውና እምነታቸውን የገለጡበት ቀን ነውና በዚህ ቀን እኛም እምነታችንን እንገልጥ ዘንድ ግድ ይለናል። ስለዚህ እሱን ጨምሮ ሌላ አንድ ተጨማሪ ነገር ተናግሬ ወደ ጾመ ነነዌ ትምህርት እንገባለን። የመጀመሪያው ስለ መንፈስ ቅዱስ አምላክነት መመስከር እምነትን መግለጥ ነውና አባቶቻችን በፍትሐ ነገሥት ጸሎተ ሃይማኖትን ሳትጸልዩ አትዋሉ ብለው እንዳሉ ሰለስቱ ምዕት አሰርቱ ወሰመንቱ ርቱዓን ሃይማኖት ሃይማኖታቸው የቀና ምግባራቸው የጸና 318ቱ ቅዱሳን ሊቃውንት ናምን በአሃዱ አምላክ በአንድ አምላክ እናምናለን፣ ይኸውም እግዚአብሔር አብ አሃዜ ኩሉ ሁሉን የሚይዝ እግዚአብሔር አብ ነው፣ ገባር የሰማያት ወምድር ሰማይን ምድርን የፈጠረ ዘያስተርኢ ወዘያስተርኢ የሚታየውንም የማይታየውንም በፈጠረ በጥሬ ሀተታ ነው፣ በአንድምተው አይደለም። ከዚያ ቀጥለው ወነአምን በአሃዱ እግዚ ባንዱ ጌታ እናምናለን፣ ኢየሱስ ክርስቶስ እርሱም ኢየሱስ ክርስቶስ ነው፣ ወልደ አብ ዋሂድ የአብ አንድያ ልጁ። የእምነታችን መሰረት በሰለስቱ ምዕት ሁለት አርእስቴ ነው። እልፍ ብሎ ዘቦቱ ኩሉ ኮነ ወዘንበሌውስ አልቦ ዘኮነ፣ ሁሉ በእርሱ ተፈጠረ፣ ከእርሱ ፈጣሪነት በቀር የተፈጠረ ፍጥረት የለም፣ ሁሉን የፈጠረ እርሱ ነው ብለን በወልደ እግዚአብሔር ማመናችን ዘእሩይ ምስላ በመለኮቱ ብለው 318 ቅዱስ ያሊቃውንት እውነት እንደመሰከሩ እሱን እናምናለን። ሰለስቱ ምዕት 318 ቅዱሳን ሊቃውንት በጉባኤ ቁስጥንጥንያ በ381 ዓመተ ምህረት 150 ሆነው ተሰብስበው ከወሰኑት ውሳኔ በፊት ዋልቦ ማህለቅት ለመንግስቱም ፍጻሜ የለውም እስከሚለው አድርሰው ትተውታል። በ381 ደግሞ 150 ቅዱሳን ሊቃውንት ከሰለስቱ ምዕት ጨምረው ወነአምን በመንፈስ ቅዱስ በመንፈስ ቅዱስም እናምናለን። መንፈስ ቅዱስን የምናምነው ምን ብለን ነው? እግዚ እርሱ ጌታ ነው፣ ፈጣሪ ነው። መንፈስ ቅዱስ ያልፈጠረው ፍጥረት በዚህ ዓለም የለም። አብ ወልድ መንፈስ ቅዱስ በአካል በስም በግብር ሶስት ቢባሉ ባህሪያቸው አንድ ነው።
በባህሪ በህልውና በፈቃድ በስምረት ዓለምን በመፍጠር በማሳለፍ በመሳሰለ ሁሉ አንድ ናቸው። ዓለምን የፈጠረ ዘላለም ሥላሴ ነው። አብ ፈጣሪ ነው፣ ወልድም ፈጣሪ ነው፣ መንፈስ ቅዱስም ፈጣሪ ነው። አብ ያልፈጠረው፣ ወልድ ያልፈጠረው፣ መንፈስ ቅዱስ ያልፈጠረው ፍጥረት የለም። ስለዚህ ጌታ ፈጣሪ ብለን በመንፈስ ቅዱስ እናምናለን አሉ። ለምን መቅዶኒዮስ አርዮስ ወልድን ካደ፣ ክብር ይግባውና እኔ ስለምን ይቅርብኝ ብሎ መንፈስ ቅዱስን ካደ፣ ክብር ይግባውና ወልድን በመለኮቱ ሎቱ ስብሐት ፍጡር ነው እንዳለ፣ ይሄኛው ደግሞ መንፈስ ቅዱስ ሕጹጽ ነው ከአብ ከወልድ ጋር ያንሳል አለ። ከማን ተምሮታል ቢሉ ማዕረግ መንግስት ከሚያበላልጥ ከአርጌንስ ተምሮታል። ኦሪገን የሚባለው ኦሪገን ነው መጀመሪያ ደጋግሞ ማዕረገ መንግስት ያወጣ አብን ከወልድ በላይ ወልድን ከመንፈስ ቅዱስ በላይ እያደረገና ከአብ ከወልድ ጋራ ትክክል የሚሆን የማይበልጥም የማያንስም አባ ሕርያቆስ በቅዳሴው እንዳለ ይልህቅ አብ ወልዱ ወልድን ይልህቅ መንፈስ ቅዱስ ወመንፈስ ቅዱስን ይንእስም ወልድ ወወልድን ይንእስም አቡሁ። አብ ከወልድ አይበልጥም፣ ወልድ ከመንፈስ ቅዱስ አይበልጥም፣ መንፈስ ቅዱስ ከወልድ አያንስም፣ ወልድ ከአብ አያንስም። አንድ አምላክ ናቸው፣ አንድ አምላክ። ስለዚህ ወነአምን በመንፈስ ቅዱስ፣ በመንፈስ ቅዱስ እናምናለን። ምን ብለን ቢሉ እግዚ ጌታ ፈጣሪ ብለን ማህያዊ አዳኝ የሚያድን በባህሪው አዳኝ የሆነ ቤተ ክርስቲያንን በባለ ሀምሳ የመሰረተ ወልደ እግዚአብሔር ሰው ሲሆን ያዋሃደ የከፈለ መንፈስ ቅዱስ። መልአኩ ቅዱስ ገብርኤል ሲያበስራት መንፈስ እግዚአብሔር ቅዱስ ይመጽእ ላዕሌኪ ብሏታል። የእግዚአብሔር መንፈስ በአንቺ ላይ ነው። ጥንቱንም በንጽህና ጠብቆሽ እንደኖረ አሁንም ከሶስቱ ግብራት ይከለክልሻል። ወውቱሰ ንጹም እነ ሰለስቱ ግብራት ዘውቶሙ ሩካቤ ወዘር ወሰስሎተ ድንግልና እለ ስሩአን በእጓለ እመሕያው ወእሙራን ቦሙ እንዲል መጽሐፍ። የሰው ልጅ ሲወለድ ሶስት ነገር ግድ ነው፤ ሩካቤ፣ ዘር መቀበል፣ ድንግልና መጥፋት። ሶስቱ ሳይደረግ ልጅ አይወለድም። እመቤታችንን ግን መንፈስ እግዚአብሔር ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያለ እነዚህ ሁሉ እንድትወልጂ እንድትጸንሺ እንድትወልጂ ያደርግሻል እንዳላት አዳኝ ይለዋል። በመዳናችን ላይ ያዳንን ሰው የሆነ የሞተ ስለኛ ሞት እንድል አድርጎ የተነሳ ወልደ እግዚአብሔር ክርስቶስ ነው። ማዳን ግን የሶስቱም ስራ ነው። አብም አዳኝ ነው፣ ወልድም አዳኝ ነው፣ መንፈስ ቅዱስም አዳኝ ነው። ማህያዊ ይለዋል። ኋላም በበዓለ ሃምሳ በቅዱሳን ሐዋርያት ላይ ወርዶ ለዓለም ድህነትን የገለጠ የሰጠ መንፈስ ቅዱስ ነው። ዘሰረጸ ማብ የሰረጸ ከአብ ነው። መቼ ቢሉ ዘመን አይቆጠርም። ለምን? ምስጢር ነው። አብ ወልድን ቢወልድም መንፈስ ቅዱስን ቢያሰርጽም ከወልድ ከመንፈስ ቅዱስ አይበልጥም፣ አይቀድምም። ይሄ ምስጢር ነው። በእምነት ይረዱታል። ቅዱስ አግናጢዮስ እንዳለ ምስጢረ ሥላሴ እጹብ እጹብ ብለው ይተውታል እንጂ አይመረምሩትም። እንኳን የሥላሴን ምስጢር እንኳን የወልድን ከአብ መወለድ የመንፈስ ቅዱስን ከአብ መስረጽ ያንተን ተፈጥሮ እንኳን ልትመረምረው አትችልም። ከተፈጠርክ በኋላ አካልህን እንኳን መመርመር አትችልም። ሳይንስ እዚህ የምጥቀት ደረጃ ላይ ደርሶ ከስነ ፍጥረት ገና 1% አላወቀም። ሳይንስ ገና ነው። ከሰው ልጅ ተፈጥሮ እንኳ 0.8% አልታወቀም እስካሁን። ረቂቅ ነው ተፈጥሯችን። እንኳን የሥላሴ ባህሪ የኛ ተፈጥሮ አይመረመርም። ሌላው ቢቀር እንዴት ዋላችሁ? ኧረ እንዴት ዋላችሁ? አይሰማኝም። ይሄው ነው በቃ። እንዴት ዋላችሁ? ያላችሁ እኮ አትመስሉ። ምን ላይ ነው ያቆምኩት?
እስቲ ጥያቄ ልጠይቃችሁ። ነፍስ አላችሁ የላችሁ? ደህና አላችሁ? ነፍስ አላችሁ የላችሁ? እርግጠኛ ናችሁ? ያ የውሻና ያያ ተረት ትዝ ይላችኋል? ልቡን ያያይቱን ልብ ውሻው ላጣርጉ በልቶ ጅቡ ልቡ ሲከፋፈሉ ብልት ሲከፋፈሉ ልቡ አይቱ ነው። አይ ልብ ቢኖራት ኖሮ ብሎ እንዳለው ነፍስ አላችሁ እውነታችሁን ነው? እስቲ እንደው ጥያቄ ልጠይቃችሁ። ሳይ በሳይንስም በእንግሊዘኛም ሰውል ይላታል አይደል? ነፍሳችን የት ነው ያለችው? እ ሰው ሲሞት ነፍስ ከስጋ ሲለይ በየት ነው ወጣ የምትሄድ? በአይን ነው? በአፍንጫ ነው? በአፍ ነው? አንዳንድ ሞኝ ሰው ምን ይላል? አንዳንድ ሰው ሊሞት ሲል እግሩ ይንቀጠቀጣል አይደል? በእግሩ እየወጣች እኮ ነው ይላል። ሳይንሱ ለመሆኑ ነፍስ መኖሯን ያውቃል አያውቅም? አያውቅም። እልወቅ ቢል አይችልማ። ስለ ርቀት አባቶቻችን ሲያስተምሩ ከሁሉ ከሁሉ አሁን ምድር ግዘፍ አለው አይደል? ከምድር ይልቅ ውሃ ትንሽ ይረቃል። ውሃን ትነኩታላችሁ እንጂ መጨበጥ ይቻላል? ንገሩኝ። ምድር ትጨበጣለች፣ ውሃ ግን አይጨበጥም። ስለዚህ ከምድር ማን ረቀቀ? ውሃ ይረቃል። ከውሃ እሳት ይረቃል። እሳት ምናየው ምክንያት ሲኖረው ነው። ለምሳሌ አሁን እዚህ መካከል እኛ እያወራን እሳት አለው፣ በዚህ በምልአት አለ እሳት። በምልአት ስላችሁ እንደ ፈጣሪ አይደለም፣ ለዚህ ለኛ ዓለም አገልግሎት ነው አለ። አሁን እሳት ምክንያት ከሌለው ግን አይገለጥም። ከውሃ ደግሞ እሳት ይረቃል፣ ከእሳት ደግሞ ነፋስ ይረቃል። ነፋስን ምንም ተአምር ተፈጥሮ ማየት አይቻልም። ብቻ ምንድነው የምናደርገው? ድምፁን እንሰማዋለን፣ እንጠቀምበታለን። ከነፋስ ደግሞ ነፍስ ትረቃለች። ሳይንሱ ነፋስ ከምንድን ነው የሚመጣ ስትሉት ከምን ይላል? ከዛፍ። ከዛፍ ነው እንዲህ ነፋስ የሚመጣው። ዛፎች ኦክሲጅን የሚባለው ንጹህን አየር ያስገኙልናል እንጂ ነፋስ ከዛፍ አይገኝም። ነፋስ ከየት ነው የሚመጣ? ምንጩ ምንድን ነው? ከየት ነው የሚፈልቅ? ከየት ነው የሚላክ? ከሰማይ ነው? ከመሬት ነው? ነፋስ ረቂቅ ነው። መሳከው ነፋሳት አሉ፣ የመዓትና የምህረት የሚባሉ። ከነፋስ ደግሞ ነፍስ ትረቃለች። ከነፍስ መላእክት ይረቃሉ። ከቅዱሳን መላእክት የቅዱሳን መላእክት ሐሳባቸው ይረቃል። ከዚህ ሁሉ በላይ እንዴት ብለህ ነው ታዲያ ምስጢረ ሥላሴን የምትመረምረው እንደሚ? ለዚያ ነው ቅዱስ አግናጢዮስ በእጹብ ይወሰናል ብሎ ያለ። ከአብ የሰረጸ ስንል ይህንኑ አምነን ነው የምንመሰክረው። ቀጥሎ ንስግድ ይላል። እንስገድለት፣ ንሰግድ፣ እንሰግድለታለን። የባህሪ አምላክ እንደመሆኑ የባህሪ አምላክ ነው ብለን አምነን እንሰግድለታለን። ንስግድ፣ ንስገድለት። ላላመነው ንስግድ፣ እንስገድለት። አንድም ንስግድ፣ እንሰግድለት ዘንድ ከአብ ከወልድ ጋር ብሎ እንዲያመጣው ንሰግድ ሎቱ፣ እንሰግድለታለን። ወንሰብሖ፣ እናመሰግነዋለን። ምስለ አብ ወልድ ከአብና ከወልድ ጋር ዘነበበ በነቢያት ከናፈረ ነቢያት ዘሆከ ተብሎ የተነገረለት በነቢያት አድሮ የሰው ልጆችን መዳን ትንቢት ያናገረ መንፈስ ቅዱስ ነው። ስለ መንፈስ ቅዱስ እናምናለን። ቀጥሎ ወናምን በአሐቲ ቅድስት ቤተ ክርስቲያን በአንዲቱ ሉዓላዊት በሆነች ሰማያዊት በሆነች ኩላዊት በሆነች ሐዋርያዊት በሆነች በአንዲት ቤተ ክርስቲያን ቅድስት እናምናለን። እንተ ላይ ለኩሉ ከሁሉ በላይ ናት። የሐዋርያት አንድነት ናት፣ ጉባኤ ዘሐዋርያት። በአንዲት ጥምቀት እናምናለን። የሙታንንም ተስፋ መነሳት ተስፋ እናደርጋለን፣ የሚመጣውንም ሕይወት ብለው 150 ቅዱሳን ሊቃውንት ዛሬ ነው የተናገሩት። የቅዱሳን 150 ሊቃውንት በረከት በሁላችን ላይ ይደርብን። ይሄ ስለ መንፈስ ቅዱስ ዛሬ ጉባኤ ስለሆነ ግዱን መነጋገር ስላለብን ነው። ኋላ ጊዜ ከተረፈ ስለ ጉባኤው ታሪክ ጥቂት እናነሳለን። ሁለተኛው መግቢያችን ከዛኛው ጉባኤ ነበረ የተናገርኩት። ሰው እንልካለን ብለን ነበረ ወደ ሰሜን ሸዋ
ደብረ ጽላለሽ አቡነ ታዲዮስና ደብረ ኢፊሳ አቡነ ተክለ ሃይማኖት ገዳም ክብረ በዓላቸው በ29 እንደነበረ ታውቃላችሁ። እዚያ ቦታ የነበረውን ነገር ምን ተመለከትን? የጻድቁ ታሪክ ምንድነው? መሰል ነገሮችን ረቡዕ የምንተርክ ይሆናል። ዛሬ የነነዌ የትምህርት ሰዓት እንዳይገፋብን እዚያ ቦታ ምን አየን? ምን ሰማን? ምን ነበረ? ያው ሰው ልካለው ብልም የተላኩትን ይብራሴው ነኝ። ቦታው ላይ ደርሰን መተናል እግዚአብሔር ፈቅዶ። ከአዲስ አበባ ወደዛ እንግዲህ ያንዴ 2 ሰዓት የመኪና መንገድ፣ እንደ 30 ደቂቃ የእግር መንገድም ትንሽ አለቻት። ብቻ ብዙ ግሩም ነገር አለ። እሱን ረቡዕ እግዚአብሔር ቢፈቅድ የምንነጋገርበት ነው። ለዛሬ ግን ማንሳት የምፈልገው በኋላ የምትወስዷት ዝክር አለች። ከዚያ የመጣ ነው ዳቤውም መኮሬታውም በረከቱም ፍርፋሪ ናት። ነገ ነነዌ ጾም ስለሆነ ከጾም በኋላ ከጸበል በኋላ እሷን ትቀምሳላችሁ። ስትወጡ ያው እሷን እየያዛችሁ ወደ ቤታችሁ ትሄዳላችሁ። በፌስታል ልጆች ይዘዋል፣ እየሰጧችሁ እያነሳችሁ ትሄዳላችሁ። እሷን በረከት ተሳተፉ። ምን በላት ነገ ከጾምና ከጸበል በኋላ መሆኑን ለማሳሰብ ያክል ነው። እዛኛው ጉባኤ ላሉት ደግሞ የተረፈ ስላለ እዛኛው ጉባኤ ላሉት እንወስዳለን። ስለ ገዳሙና ስላሉ ነገሮች ቦታው ላይ ስላየናቸው ነገሮች እዚያው ላይ የምንነጋገር ይሆናል ማለት ነው። እግዚአብሔር አምላካችን እዚያ ስፍራ ያለ በረከትን ለሄደም ላልሄደም ለደረሰም ላልደረሰም ላሰበም ላላሰበም ብቻ በእምነት ለሚኖር ሁሉ እግዚአብሔር የገዳሙን የቅዱስ አባት ታዲዮስን የአቡነ ማትያስን የህይወት ብነ በጽዮንን የእግዚአብሔርን የጸጋ ዘአብን የታላቁ አባታችን የቅዱስ ተክለ ሃይማኖትን በረከት በሁላችን ላይ ያሳደረብን። ትምህርታችን ርዕሱ ጾመ ነነዌ ነው። ሌላ ርዕስ መምረጥ ፈልጌ ነበረ፣ ግን ተግሳጽ ላለማብዛት ዝም ብዬ ጾመ ነነዌ ልበለው እስቲ እንጂ ርዕሱስ ሌላ ነበረ፣ ግን ትንሽ ጨጓራ ከአቅም በላይ ስለሆነች ብቆጣ ለእኔ ስለሚብሰኝ ለዛ ሲባል ርዕሱ ሲጾመ ነነዌ ይሆንና መሀል ላይ የሚያስቆጣ ነገር ከመጣም እንግዲህ ምንም ማድረግ አልችልም። ግን ለጊዜው ጥቂት ነገሮችን ነው የማነሳው። ጾመ ነነዌ በሉ፣ በደንብ በሉ፣ በደንብ በሉት። መልካም። ጾመ ነነዌ ወይም የነነዌ ጾም የሁለት ቃላት ስሪት ነው። ጾም መከልከል ነው። ነነዌ የሀገር ስም ነው። በፈረንጅ ልሳን ነነቫ ይሏታል። ዛሬ ኢራቅ ድንበር ላይ ትገኛለች። ከሞሱል እልፍ ብላ አይኤስአይኤስ የሚባል አሸባሪ ቡድን አንድ ሰሞን ይዟት ነበረ። ዛሬ ያው በታሪክ ከሚጠሩ ቦታዎች አንዷ ናት። ከጥንታዊ ስልጣኔ ስመጥር ከሆኑ የጥንት ገናና ከተሞች መካከል ወይም ግዛቶች መካከል አንዷ ነበረች። የነነዌ ስልጣኔ ከፋርስ፣ ከባቢሎን፣ ከጽር፣ ከሜዶን፣ ከሮም ስልጣኔ ይቀድማል። የነነዌ ስልጣኔ ሲነሳ ስሙ ገኖ የሚነሳ ስልምናሶር የሚባል ንጉሥ አለ። ስልምናሶር ማለት ነቢዩ ቅዱስ ዮናስ በተናከ ጊዜ የነነዌ ንጉሥ የነበረ ሰው ነው። ማቅ ለብሶ አመድ ነስንሶ አህዛባዊ ሲሆን እግዚአብሔርን የማያውቅ ሲሆን ለሕዝቡ ንስሐን ሰብኮ የዮናስ ጥሪን አምኖ በቅዱስ ዮናስ ስብከት አምኖ ከመከራ የዳነ ንጉሥ ነው ስልምናሶር። በእርግጥ በዚህ ስም የሚጠራ ሌላ ንጉሥም አለ። ጾመ ነነዌ ስንል ከተማዋ የጾመችው አንድም በከተማዋ የሚኖሩ ሰዎች የጾሙት ለማለት ነው። ከተማዋማ ግዑዝ አይደለችምን? ለምን ትጾማለች ቢሉ ከተማ ትጾማለች። ለምሳሌ ጎንደር ትጾማለች አትጾምም? እንዴት ዋላችሁ? ሰማል? እዛ ማዶ ሰማል? በፈንዳቴ ነው ማለት ነው። እዛ ተሰማን ነው። አንዴ ትንሽ ድምጽ ማጉያ። የሚገርማችሁ አይ ሰው ሁሉ ቁም ነገር
ከዛ ከገዳሙ አንድ ከአሜሪካ ነው የመጣ ታዳጊ ወጣት ነው። እንደው ቅርማ ይልወት ከሆነ አለ ምን ልትለኝ ነው ደግሞ አልኩት። እንደው መብራት ሲጠፋና ድምጽ ማጉያ የሌለባቸው ጉባኤያት ላይ እንዳይደክሞት ብዬ እቺን አምጥቻለሁ ብሎ ትንሽዬ እንደው ቴፕ የምትመስል ግን ድምጽ ማጉያ ናት። ታያታላችሁ የዛሬ 2 ሰዓት ምን ትመጣለች። አሁን አንድ አፕሊኬሽን አለ ዳውንሎድ መደረግ ያለበት እሱን ዋይፋይ ስላላገኘን እሱን ዳውንሎድ መደረግ ስላለበት ነውና እዛች አካባቢ ቁጭ እናደርጋትና በቃ በብሉቱዝ የሚሰራ ድምጽ ማጉያ ማለት ነው። እና ይሄም አለ ምን ያስቆጣል? የግል ስጦታ እያሉ የሚመጡ ሰዎች ናቸው የሚያስቆጡን እንጂ ለአገልግሎትማ ነፍስህንስ ብትሰጥ ቀበል የለ ምን ችግር አለ? እኛ ለአገልግሎት የመጨረሻ ስጦታችን ምንድን ነው? ራሳችን መስጠት ነው። ደግሞ ለቃ ጥሩ አድርገሃል። ፍሬ ሰንበት ይባላል ክርስትና ስሙ። እንመርቀው። ደህና ዋላችሁ። እንመርቀው። ኦ እግዚኦ በሉ እስቲ በደንብ። እቀብ ህይወቶ ስረይ ኃጢአቶ አርት ፍኖቶ ወአግር ጸላይቶ ለገብር ከፍሬ ሰንበት። አማርኛውን ታስታውሱታላችሁ። እዚህ በፊት ነግሬያችሁ ነበር። አቤቱ የባሪያህን የአገልጋይህን የወልደስ የፍሬ ሰንበትን ህይወቱን ጠብቅ፣ ኃጢአቱን ይቅርበል፣ ጎዳናውን አቅና፣ ጠላቶቹን ከእግሩ በታች አስገዛለት። ጠላቶቹ ማለት ለሰው ልጅ ጠላቱ ሰይጣን ብቻ ነው። የሰው ሰው ጠላት የለውም። መርቀናል። እግዚአብሔር ዋጋውን ሰማያዊ ያድርግለት። ከተሰማ ልቀጥል። ጎንደር ትጾማለች አትጾምም? ዛሬ ነው ድሮ? ዛሬማ አትጾምም። ምን ጾማላት? ዛሬማ መጾም ማለት መከልከል ነው አይደለም? ከተማዋ ለምሳሌ በነነዌ ጾም አውጃ ሰው ሁሉ ከኃጢአት ቢከለከል ከተማዋ ራሷ ከምን ተከለከለች? ኃጢአት እሷ ላይ ካልተሰራ ምን እያደረገች ነው? እየጾመች ነው ከተማዋ። ነነዌ እኮ ከኃጢአት ጾመች 3 ቀን። እሳቱ ሲወርድ ሰውን ብቻ በልቶ ዝም ይላል እንዴ? ከተማዋን አይበላትም? ሙልጭ አድርጎ ነው የሚበላት። እግዚአብሔር አይበለው እንጂ ወደፊት የሚመጣው ነገር እኛም በልቶ ይቀራል ይመስላል። ሀገሪቱንም ላጥ አድርጎ ነው የሚበላት። ስለዚህ ጾመ ነነዌ ቢባል አንድም የከተማዋ አንድም የሕዝቧ ነው። አበው በስመ ማህደር ይጼዋ ሀዳሪ ወይም በስመ ሀዳሪ ይጼዋ ማህደር ተብሎ እንደሚነገረው በአዳሪው ማደሪያውን በማደሪያው አዳሪውን መጥራት የተለመደ ነውና ጾመ ነነዌ ማለት ጾመ ሰብአ ነነዌ የነነዌ ሰዎች ጾም ለማለት ነው። የነነዌ ሰዎች ታሪኩን ስለምታውቁት ዝርዝር ውስጥ አልገባም። ብቻ ኃጢአትን ሰሩ። ኃጢአትን ሲሰሩ አብዝተው ሰሩ። በጣም እግዚአብሔርን ተገዳደሩ። ከመጠናቸው አለፉ። ጠገቡ ይሻላል። ምን አሉ? ደህና ዋላችሁ። ኧረ እንዴት ዋላችሁ? ምን አሉ? ጠገቡ። እንደማን? እንደ ዘንድሮ የኢትዮጵያ ሰው። የሚገርማችሁ ኢትዮጵያ ይህን ያክል ሚሊዮን ረሀብተኛ አላት ይባላል፣ ግን ኢትዮጵያ ውስጥ ከረሀብተኛውና ከጥጋበኛው ማን ይበዛል? ጥጋበኛው ይበዛል። ረሀብተኛው 8 ሚሊዮን ወይ 15 ሚሊዮን ነው። ጥጋበኛው 90 ምናምን ሚሊዮን ነው። ጥጋበኞች ነን እኮ። እቺ ሀገር እዚህ መከራ ውስጥ የገባችው ጥጋበኞች ስለሆነ ነው። እስኪ ያልጠገበውን ንገሩኝ። ከላይ ከሊቃነ ጳጳሳት እስከ ተራው ምዕመን በክርስቲያን እስላሙ፣ ጴንጤው፣ ድንጋይ አምላኪው፣ ዋቄ ፈታው ሲያልጠገበ ማን ነው? ሁሉ ጥጋበኛ። መከራ ካልመጣ ብሎ የሚመኝ እግዚአብሔርን እንደ ደረቅ ሴት ቅሰፈኝ ቅሰፈኝ የሚል ተው፣ አንተ ባሪያ እግዚአብሔር የተፈጠርክ ክቡር ሰው ነህ ሲባል እኔ ሰው አይደለሁም አማራ ነኝ፣ ኦሮሞ ነኝ፣ ትግሬ ነኝ የሚል ተው፣ ክርስቲያን ነህ ሲሉት እኔ አልፈልግም የሚል ተው የመንፈስ ቅዱስ ነህ ሲሉት የለም እኔ ዲያብሎስ ነኝ የሚል እንዲያው እስኪ እንዲያው በሞቴ መልሱን አትመልሱት። እስኪ ህሊናችሁ አሁን የምጠይቃችሁን ጥያቄ በህሊናችሁ አስቡት። በእናንተ ላይ በሆኑ መንፈስ ቅዱስ ነው ሰይጣን ነው ያለው? እስኪ ሰቡት፣ አትመልሱት። በእውነት መንፈስ ቅዱስ ብትሉም ስህተት ናችሁ። ሰይጣንም አትበሉ አልፈልግም እኔ።
አሁን በእውነት በአብዛኛው ኢትዮጵያዊ በተለይ ኦርቶዶክሳዊ ነኝ በሚለው በትክክል የመንፈስ ቅዱስን ፈቃድ የማይፈጽመው ሁሉ ያደረበት ዲያብሎስ ነው፣ ይታወቃል። ይቅርታ አድርጉልኝ። በትልቅ ማዕረግ ሆነው በመንግስታዊም በቤተ ክህነታዊም በሃይማኖታዊ ስልጣንም ሆነው ሰይጣን የሚነዳቸው ሰዎች ቁጥር አላቸው እንዴ? በእውኑ ቤተ ክህነት ውስጥ መንፈስ ቅዱስ ነው አጋንንት ነው ያሉት? እስቲ እንመራመር፣ እንነጋገር። ያሳዝናል እኮ። እኛ በእውነት ከሰባነ ነው ወይ ብንከፋ እንጂ እንሻላለን? አንሻልም እኮ። ሰባነ ነው ወይ ቢያንስ በኃጢአት ብዙ ኃጢአት የሰሩ ቢሆንም ከኛ ግን በንሳ አንድ ሆነው ንሳ በመግባት ይሻላሉ። ደግሞ የነነው ሰዎች ዘረኛ አልነበሩ፣ አልተጻፈም። በዘር ተቧደኑ የሚል አልተጻፈም። አመጽ ነበረ፣ ኃጢአት ነበረ፣ ዝሙት ነበረ፣ ክፋት ነበረ፣ ብዙ ነገር ነበረ። እንዲያው በሞቴ ዘንድሮ ኢትዮጵያ ውስጥ ያልተሰራ ኃጢአት እስኪ ህዝብ ያልሰራው ቅዱስ ዳዊት የተናገረው አለ፣ ሁሉ አሬ ወህቡረ አለው ሁሉ ሰው በኃጢአትና በክፋት እኩል ሆነ ተብሏል። እስኪ በሞት የዚህ መካከል እንዲያው አመጽ አልሰራው የሚል ሰው አለ? ማን እስኪ በዚህ ዘመን ኢትዮጵያ ላይ የሆነ ላለው ነገር እኔ ከደሙ ንጹህ ነኝ የሚል ሰው ማን አለ እስኪ? በእውነተኛ ከነነዌ ሰዎች የከፋን ሆነናል። እግዚአብሔር ለነነዌ የላከ አንድ ዮናስን ነው። እኛ ጋር ግን ሺህ ዮናሶች ተልከው ሰሚ የለም፣ ሰሚ የለም። ትንቢት ቢነገር ትናንት ወደዚህ ከመምጣቴ በፊት አዲስ አበባ አንድ ደው እግዚአብሔር ያጽናውና መልካም አገልጋይ ጋር እየተነጋገርን እኔ እያሳሰበኝ ያለው አለ እህ አልኩት ሰዎች ከአባቶች ከገዳም የሚመጣውን መልእክት እንደ ዜና ነው የሚቆጥሩት፣ አይደል? የሚዲያ ዜና እንደ ብሬኪንግ ኒውስ ሰበር ዜና እንደዛ ነው የሚቆጥሩት። ሰዎች ሲያገኟቸው አሁን ለምሳሌ እኔን ሲያገኙኝ ምንድነው የሚሉኝ? እንዴት ነው ከአባቶች ከገዳም ምን አዲስ ነገር አለ? ዋትስኒ ይሏቸዋል። አዲስ ወሬ ፍለጋ ማለት ነው። ትናንት ተጠፋፋለ ተብሎ የተነገረውን ትቶ ደግሞ ምን አዲስ ወሬ አለ? የአባቶች የንስሐ ጥሪ ዜና ሆነ፣ ብሬኪንግ ኒውስ ሆነ። እንኳን እሱ አረ በነገራችሁ ላይ ጥምቀት ላይ የደረሰው አደጋ ብሬኪንግ ኒውስ ሆኖ ቀረ አይደል? አሁን ተረሳ። ትዝ ይሏችኋል? 15 ሰዎች የሞቱ 250 የተጎዱ ትዝ ይሉናል? አይሉንም እኮ የለም፣ ረስተናቸዋል። ይገርማቸዋል። በቀደም አዲስ አበባ ቤተክርስቲያኑን መንግስት ባፈረሰበት ቀን ላይ ስንት ወንድሞች ተገለዋል? 3 ተገለዋል። ዛሬ አሁን የሚያስታውሳቸው አለ? ፌስቡክ ሁሉ እኝኝኝኝ ያህል አይደል? 3 ቀን ይሄው ረሳው፣ አለቀ። እዚህ በፊት አልነገርኳችሁም? ይሄ ጨምላቃ መንግስት፣ ጨምላቃ ስል ደግ ለማለት እንዳይመስላችሁ፣ በሁሉ ነገሩ የተጨማለቀ ነው። ቅጥ የሌለው ወይ በምድራዊው አቅም የለው ወይ በኢትዮጵያዊነት ላይ አቅም የለው ወይ የለየለት ክፋት ፊት ለፊት ጠብ እኮ ጥሩ ነው። የተጨማለቀ አታላይ ወገኛ፣ ወሬ ብቻ መኳኳል። ወሬውም ተኩሎ ፊቱም ተኩሎ ምን ይዘለቃል? እስቲ በሞቴ ልጠይቃችሁ፣ የታገቱ ተማሪዎች ጉዳይ የት ደረሰ? ተደፋፍኖ ቀረ አይደል? በቃ የትም አትደርስም። ለምን እንደሆነ ታውቃለህ? ስጋዊም አቅም የለህም፣ መንፈሳዊም አቅም የለህም። አህዛብ ቢያንስ ስጋዊ አቅም አላቸው፣ ያንጠረጥሩታል። አንተ አቅም የለህም። መስከረም 4 ቀን ልትሰለፍ ትላለህ፣ ይጠራህና እስከ ጥቅምት 30 መፍትሄ ይሰጣል ብሎ አታሎ ይሰዳል። እስከ ጥቅምት 30 በደንብ አድርጎ ያቃጥልሃል። በቃ ለነገሩስ ሰልፍ ብትወጣም ፋይዳ የለው። አዲስ አበባ አልተወጣም እንጂ ሌላ ቦታ ተወጥቷል። ምን መጣ? እንደውም አንድ ሰው ምን ሲል እንደ ቀልድ ነገር መሰለኝ፣ ግን ፌስቡክ ላይ ነው ተጽፎ አየሁት። ዘንድሮ ሰልፍ የሚመልሰው ጥያቄ የባነርና የቲሸርት አዘጋጆችን የኢኮኖሚ ጥያቄ ብቻ ነው አይደለም? የእነሱን የኢኮኖሚ ጥያቄ ነው እየመለሰ ያለው አይደለም? ተሰልፈ
እንደዚህ ነው አብይ ዶክተር አብይ እንደዚህ ነው ምናምን ምናምን ብለህ ስትፎክር ውለህ ትገባለህ። ማታ ለዜና እንኳን አይበቃም ሰልፍ ለዜና ማዕረግ እንኳን ለደረጃ ለዜና ደረጃ ለአቅመ ዜና እንኳን የበቃ ሰልፍ የለም እኮ ትሰልፋለህ ትጮሃለህ ለአቅመ ዜና እንኳን አትደርስም። ማን ይሸፍንልሃል? ለምን ሚዲያውን የያዘው በሙሉ ጠላትህ ነው። ጠላት ሰይጣን ያደረበት የሰው ጠላት የለውም። ጠላት ማለት የሚጠላለ ማለት ነው። እኛ ምን ጠላቸው ሳይሆን የሚጠሉን ያዙት። ማሰብ አለብን እኛ ይቺን አገር በህልውና የሚያቆያት እግዚአብሔር ነው። በእርግጥ እኛ እንዳንጠፋ ግን ከነነዌ ሰዎች መማር አለብን። የነነዌ ሰዎች በደሉ፣ እኛም በደልን አጠፋን። እግዚአብሔር አንድ ቅዱስ ዮናስ ላከ። እኛ ጋር ከሺህ በላይ ዮናሶች ተላኩ፣ ሰሚ የለም። በነገራችሁ ላይ እዚህ በፊት ነግሬያችኋለሁ፣ አታስታውሱም? ሁሌ ስለሚገርመኝ ነው የምደጋግመው። እዚያ በአታ ለማርያም አካባቢ የሚኖር አንድ ዲያቆን ነው። ና እንሂድ እንጂ አጣጣሚ ሚካኤል፣ ምን ላረግ? ዝክረ ቅዱሳን እንማር። ኧረ ይቅርብኝ። ለምን? የአምና የሚያስተምረው ነው ዘንድሮ የሚደግመው። ልብ በሉ ምን አለ? አምና የሚያስተምረውን ዘንድሮ የሚደግ እና አዲስ ልፈብርክልህ እንዴ? አያችሁት? ሰው ምንድን ነው የሚፈልግ? አባቶቻችን መጽሐፍ ቅዱስ እንደሚል ታውቃለህ፣ እስራኤላውያንን ዘማ ይላቸዋል። ምን አልኩኝ? ዘማ። ዝሙት ማለት ከሴትና ከወንድ ጋር ማደር ብቻ እንዳይመስልህ። አሁን ዛሬ የመረጥኩትን ርዕስ ሳምንት ብደግመው ሰውነታችን ስልችት ይላል። የእግዚአብሔር ቃል ከሰለቼ አንተ ዝሙተኛ ነህ። አስተማሪ ይዘት ርዕስ ይቀየርልኝ ብሎ የሚል ሰው ዝሙተኛ ነው። አንዲት ፕሮቴስታንት ተምሬ ልመለስ ብላ መጣ እኔ ጋር እየመጣች ትማር ነበርና፣ እንደው ይቅርታ አድርግልኝና ኦርቶዶክስ ቤተክርስቲያን ላይ ምጠላውን ልንገር አለች። እኔ አልኳት በቃ ሳልፍ በድምፅ ማጉያ ዲያቆኑ ሁልጊዜ አንድ ነገር ብቻ ነው የሚል። ምን? መንግስተ ሰማያት ቀርባለችና ንስሐ ግቡ። እንቶ ደህና ዋላችሁ። እንቶ ለሷ ከሌላ እምነት የመጣች ናት፣ ማስረዳት ግዴታ። አንተ እንደዚህ ብትለኝ ግን አባረሬ ነው የምሰድህ። ማባረር ብቻ አይደለም ደንቆሮ የሚል ስም እለጥፍልሃለሁ። ለዚህ ይገባል። አሁን ለአንተ ጥሩ ስም ነው፣ የሚስማማ ነው እንዴ? የዘላለም የህይወት ጥሪ ተደጋገመ ተብሎ እንዲህ ሰው ተቃውሞ ያነሳል? አያችሁ፣ ስብከተ ዮናስን እኛ ለመድ ነው፣ አቃለል ነው፣ ተራ አደረግ ነው። ምክንያቱም የቅዱስ ዮናስ ስብከት ዛሬም ድረስ ከ2800 ዓመት በኋላ አሁንም ይጮሃል እኮ ቅዱስ ዮናስ አሁንም ይጮሃል። እስከ ሰሉስ ዕለት በሉ እስኪ ጮክ ብላችሁ ትትገፈታ ነነዌ አባይ ሀገር፣ ታላቂቱ ነነዌ እስከ 3 ቀን ትገለበጣለች ይላል ዮናስ። ኢትዮጵያ እስከ 3 ምን እንደምትገለበጥ አናቅም። እስከ 3 ምን? እስከ 3 ቀን? እስከ 3 ወር? እስከ 3 ዓመት? አናውቅም። ግን ከባድ ነው። ስለዚህ ከነነዌ ሰዎች እኛ መማር ያለብን ትልቅ ነገር ስላለ ነው። ሌላ ጉዳይ ላንሳ። ጾመ ነነዌ ይላል ነቢዩ ቅዱስ ዮናስ። ዮናስ ማለት ርግብ የዋህ ማለት ነው። ነቢዩ ቅዱስ ዮናስ በልጅነቱ ያች የሰራጵታ ደግ ሴት ያሳደገችው ነው። አባቱ አማቴ ይባላል። በልጅነቱ ነቢዩ ቅዱስ ኤልያስ ከቤታቸው እንግድነት ገብቶ በተስተናገደበት ወራት ይህ ሕፃን ዮናስ ታሞ ሞቷል። ቅዱስ ኤልያስ ጸሎት አድርጎ አስነስቶታል። ከዚያ በኋላ የእሱ ደቀ መዝሙር ሆኖ ነቢዩ ቅዱስ ኤልያስን ሲያገለግል ኑሮ ቅዱስ ኤልያስ ካረፈ በኋላ በነቢይነት ተቀብቶ አገልግሏል። ታዲያ የነነዌ ሰዎች በበደሉ ጊዜ እግዚአብሔር ጠራው ዮናስን። እግዚአብሔርና ነቢያት ያላቸው ግንኙነት ያስደንቃል። እግዚአብሔር ነቢያትን ይናገራቸዋል፣ ያናግራቸዋል።
ታላቁ ሊቅ አባ ሕርያቆስ በቅዳሴ ማርያም እንደተናገረ እስመ በአንጾ መንፈስ መንፈስን ማለትም ሰውነትን ነፍስን ስጋን ንጹህ በማድረግ ርእይዎ ነቢያት ለእግዚአብሔር እግዚአብሔር ነቢያት እግዚአብሔርን አይተውታል ወተናጸሩ ገጸ በገጽ ፊት ለፊት ተያዩ ይላል። አይተውታል፣ በአቅማቸው አይተውታል። ይነጋገረው ነበረ። ጌታዬ ምንድን ነው አለው። ጠራው። ዮናስ አለው። አቤት። ሄድና ነነዌ ሰዎችን እስከ 3 ቀን ከተማቸው ትገለበጣለች፣ ኃጢአታቸው ወደፊት ይደርሷል ብለህ ንገራቸው አለው። ቅዱስ ዮናስ አሰበ። አሃ እቺ መልእክት በእውነት ቁጭ ብሎ ሊያስቡባት የሚገባናት። እግዚአብሔር ሊያጠፋቸው ቢፈልግ ኑሮ ሂድ ባላለኝ ነበረ። ስለዚህ ሂድ የሚለኝ እኔ ሰብኬ እነሱን ንስሐ ገብቶ ይቅር ሊላቸው ነው። ስለዚህ እኔ በኋላ በዓለም ታሪክ ውሸታሙ ነቢይ ነቢይ ሐሰት ልባል ነው እንዲህ ከመባል ይቅርብኝ ብሎ ቁጭ አልሄድም። ቁጭ ማን ያዘዘው? ነገሩ ማን ያዘው? ልብ በሉ። እዚህ ላይ ነብዩ ዮናስ ያስገርማል አይደል? በአንድ ጎኑ የእግዚአብሔርን መሐሪነት እንዴት ጠንቅቆ እንደሚያውቀው ተመልከቱ። ቅዱስ ዳዊት እኮ ተናግሮታል መዝሙር 33:7 ላይ ጣዕሞት አይምሩ ከመሄድ እግዚአብሔር ቸር እንደሆነ ታውቁ ዘንድ ምን በሉ ቅመሱ። የቀመሰ እኮ ይለ እግዚአብሔር ቸርነት የቀመሰ ትውልድ እኮ ኃጢአት አይሰራም። እንደገና ደግሞ አላ እኔ ነብይ ያሰጥ ከመባል እሱ እንደወደደ ያደርጋቸው ነው ተዋቸው። ድጋሚ መጣ እግዚአብሔር። ዮናስ አለው አቤት። ሂድ ብዬ ነበር እኮ አለው። እሺ ብሎ አሁንም ቀረ። በሶስተኛው አትሄድም አለው። ይሄ እግዚአብሔር እንደዚህ የሚዘበዝበኝ የሚጨቃጨቀኝ ከፊቱ ተቀምጨለት አይደለ እንደውም እሱ ማያገኘኝ ቦታ እሄዳለሁ። እንግዲህ ልብ በሉ አሁን ታዲያ አንዳንድ የኔ ቢጤ መድረክ ላይ ይቆምና ዮናስን ለመንቀፍ እዚህ ላይ አፉን ይከፍታል። አንተ ደንቆሮ እችን ሳታውቅ መድረክ ከወጣህማ ገና ሀሁም የለህ ማለት ነው እንዴ። እግዚአብሔር በመላው ዓለም የመላ ነው አይደለም? ንገሩኝ እንጂ አሪያ ብቻ አይደለም ዓለም በመሃል እጁ አይደል ያለው? ከእግዚአብሔር ፊት መጥፋት ይቻላል አይቻልም? ንገሩኝ እንጂ አንተ ደንቆሮ ታዲያ አንተ ካወቅከው እንዴት ነብዩ ዮናስ ያውቀው? እ ይሄ እኮ ጥበብ እግዚአብሔር ነው። ጠፍቶ ሄደ ወደ ተርሴስ መርከብ ተከራይቶ ሲሄድ እግዚአብሔር ቁጣውን አመጣ። ማይበል ተነሳ። ልብ በሉ ማይበሉ እኮ ዋናው ነገር አይደለም። አሁን ኢትዮጵያ ውስጥ ማይበል አለ አይደለም? እሱ እኮ መነሻው ነው። ዋናውማ ከሰማይ የሚወርደው እሳት ነው። ማይበል ላይ ውሃ ላይ ያለው ማይበል እኮ መነሻው ነው፣ ማስጠንቀቂያው ነው። የነብዩ ቅዱስ ዮናስ ምኑ እንደሚያስገርም ታውቃላችሁ? መርከቡ እላይ ተነስቶ ታች ይወድቃል። ወደዛ ገደል ገባው ይላል፣ ወደዚህ ይመለሳል። ከታችኛው ወርዶ ለጥ ተኝቷል። ምን ይባላል መሰላችሁ? ይሄ ፍጹም እምነት ያለው ሰው ነው። ከእግዚአብሔር ፊት ሲሸሽ ከእግዚአብሔር ፊት እንደማይሸሽ ጠፍቶት አይደለም። እግዚአብሔር ጥበብ እግዚአብሔር ነው እንደሚያስደረገው ተኝቷል። ምክንያቱም ዓለም ቅዱስ ዳዊት የሌለ ይሌለ ወለመን ይፈለሱ አድባር ውስተ ልበ ባህር ብሎ የተናገረ ተራሮች ተነቅለው ውሃ ውስጥ እንኳን ተራራ ትልቅ ድንጋይ ውሃ ውስጥ ሲገባ እንዴት እንደሚሆን ታውቃላችሁ አይደለም? ዓለም በአናቷ ብትቆም የእግዚአብሔር ሰው አይደነግጥም። ለምን? እማን እጅ ላይ ነው ያለው? የእግዚአብሔር ሰው እግዚአብሔር እጅ ላይ። ዓለም ምን ታደርገናለች? ምንም አታደርገንም። ችግሩ ብዙዎቻችን ከእግዚአብሔር እጅ ስለወረድን ነው። ከረዴት እጁ ወርደናል። ያው መተኛት ብቻ ሳይሆን ንህረ ይለዋል። ያንኮራፋ ነበረ። ሰውም ያንኮራፋ ፍራስ ሲጎለው ነው ይባላል። ኋላ መጀመሪያ መርከቡ ላይ ያሉ ሰዎች ጣዖት አምላኪዎች ናቸውና ወደ ጣዖታቸው ወደ ፀሐይ የጮሃለ፣ ወደ ከዋክብት የጮሃለ፣ ወደ ተራሮች የጮሃለ፣ ወደ ውሃ የጮሃለ ሰሚ የለም። እንዲቀልልን ብለው
ወርቁንም ብሩንም እቃውን እያነሱ መወርወር። ምክንያቱም መርከብ ቀለል ሲል ለማይበሉትን ይሻላል፣ ከከበደ ይሰጥማል። ምንም መፍትሄ የለም፣ እየባሰ ሄደ። የመርከቡ ካፒቴን እንበለው በዛሬው አነጋገር፣ ቆይ መንገድ ላይ የተቀላቀለን ያ እንግዳ ሰው ወዴት ሂዶ ነው ብሎ ወደ ታች ቢያይ ተኝቶ፣ አንተ ተንስ ወፀው ስሙ ለአምላክከ፣ ተነስና የፈጣሪን ስም ጥራ እንጂ እንዲያድነን ብሎ አለ። ምክንያቱም የሁሉ አምላክ ተፈትኖ አልቻለም። የማን አምላክ ነው የቀረ? የዮናስ። ድንገት ያንተ ይችል እንደሆነ ተነሳ አሉት። ተነሳ። ጸልይ አሉት። አይ አልጸልይም። አንዳንድ ሰው አለ አይደለም፣ አውቆ የተኛ ቢቀሰቅሱት አይሰምድም። ይሄ ሁሉ በምን ምክንያት እየሆነ እንደሆነ እኮ ዮናስ ያውቃል። አሁን መጸለይ አይደለም መፍትሄው፣ ያውቃል መፍትሄውን። ነቢዩ ቅዱስ ዮናስ ምን አደረገ? መጀመሪያ ሀገር ወዴት ነው? ህዝብስ ማን ነው? ስራስ ምንድን ነው ብሎ ጠየቁት። ሀገሬን አልናገርም፣ ህዝቤ ዕብራዊ ነው፣ ዕብራዊ ነኝ። ስራዬ ግን ሰማዩን፣ ምድሩን፣ የብሱን፣ ባህሩን የፈጠረውን እግዚአብሔርን ነው ማመልክ አላቸው። ልብ በሉ፣ አምልኮቱን ምንድን ነው አለው? ስራዬ ነው አለ። ፈሩ፣ ደነገጡ። ስራዬ ሰማዩን፣ ምድሩን፣ የብሱን፣ ባህሩን የፈጠረውን እግዚአብሔርን ማምለክ ነው አላቸው። እና ምን ታውቃለህ ይሄ ማዕበል ምንድን ነው ምክንያቱ ሲሉት፣ ፈጣሪ በእኔ ላይ ተቆጥቶ ነው። እውነቱን መሰከረ። እና ምን እናድርጋሉት? እኔን አንስታችሁ ወደ ማዕበሉ ጣሉኝ፣ ወሩሩኝ። እንዴ ከዚህ በላይ ቅድስና አለ እንዴ? በራስ ላይ አባ መቃርስ ይላሉ፣ እግዚአብሔር በአንተ ላይ ሳይፈርድ አንተ በራስ ላይ ፍረድ። ፈረደ፣ ጣሉኝ አለ። እንዴት አድርገው ይጣሉት? ምክንያቱም የእሱ አምላክ እንዲህ ኃይል እያደረገ እያዩ ኋላ ደግሞ ጣላችሁት ብሎ ቢከሰን ስለ ፈሩ። ግድ የላችሁም ምንም አይላችሁም አላቸው። የለም እንሞክር ብለው እንደምንም ወደ ወደብ ለመድረስ ቀዘፉ። ጭራሽ ማዕበል እየገፋ ወደ መሀል ወሰዳቸው። ተስፋ ሲቆርጡ ጮሁ፣ አቤቱ ሁሉን የምታውቅ የዚህ ሰው አምላክ ሆይ ደሙን በእኛ ላይ አታድርግብን ብለው እሱን ወደ ባህር ጣል ቢያደርጉት በደቂቃ ጸጥ፣ ባህሩ ጸጥ አለ። ገረማቸው። እዚያው ላይ እግዚአብሔርን አመለኩ። እዚያው ላይ ለእግዚአብሔር መስዋዕት ሰው፣ እዚያው ላይ ለእግዚአብሔር ስለት አቀረቡ። አሁን የነቢዩ ዮናስን ስራ ተመልከቱ። እግዚአብሔር በነቢዩ ዮናስ አድሮ እንዲጠፋ እንዲሸሽ የተደረገበት አምላካዊ ጥበብ ተፈጸመ። በመርከብ ያሉ ሰዎችን ወደ እግዚአብሔር ሳበ። ነቢዩ ዮናስ ተጣለ። አሳ አንበሪ ታዘዘ። ግዙፍ አሳ አንበሪ መጥቶ ዮናስን ዋጠው። ሁለት ነገር እናንሳ። ነቢዩ ቅዱስ ዮናስ በአሳ አንበሪ ወደ ስንት ቀን የቆየ? ደህና ዋላችሁ? ኧረ እንዴት ዋላችሁ? ስንት ቀን ቆየ? እርግጠኛ ናችሁ? አንድ ደግ ሰው ናችሁ። ስንት ቀን ቆያሉ? ሶስት። አንተ ደንቆሮ፣ አንተ አልጋ ላይ ሆነ ሶስት ቀን ትላለህ። አሳ አንበሪ ሆድ ውስጥ ተውጥሎ የሚበላ የለ፣ የሚጠጣ የለ፣ ምኝታ የለ። የአሳ አንበሪ ሆድ አይደለም የአንተ ሆድ ምን እንደሚመስል ታውቀዋለህ? በጉን ሆዱን ስትከፍተው ደስ ይላል። ውስጡ ጨጓራው፣ ምናምኑ፣ ፈርሱ፣ ሽንፍላው፣ ጣፊያው ደስ ይላል። አንድ ይሄ ያስገርማል። ዋናው ትልቁ ግን አባቶቻችን ምን ይላሉ? እዚያው ላይ ሆኖ ጸሎተ ዮናስ የሚባል አለ አይደለም? መኃልየ ነቢያት ላይ አዎ፣ ጸሎተ ዮናስ ነቢይ የሚለው እዚያው ላይ ሆኖ ቢጸልይ እግዚአብሔር የአሳ አንበሪውን ሆድ የተደላደለ የተቀማጠለ ቤት አደረገለት። ሆድ ውስጥ የተነጠፈ እዚያው ለዮናስ የሚመቻል። ሶስት ቀን እያመለከ እየጸለየ ሙስና ሳያገኘው አካሉ ላይ አንዲትም ቁስል ሳትገኝ ምንም ሳያገኘው ሶስት ቀን ቆይቷል። ከዚያ ተፍቶታል። ነቢዩ ቅዱስ ዮናስ ከእግዚአብሔር ፊት ጠፋ። የነነዌስ ነቢይ ሐሰት እባላለሁ ከሚለው ጀርባ የእግዚአብሔርን ቸርነት ማወቁን እናደንቃለን። ከመሸሸቱ ጀርባ አንድም በዚህ ምክንያት የመርከቡ ሰዎች አመኑ፣ ሁለትም በማቴዎስ ወንጌል ምዕራፍ 12 ቁጥር 42 ጀምሮ ስትመለከቱ ወበከመ ነበረ ዮናስ ውስተ ከርሰ አንበሪ ሰሉሰ ዕለተ ወሰሉሰ ለያልየ ከማሁ ይነብር ወልደ ጓለመያ ውስተ ልበ ምድር ሰሉሰ ዕለተ
ሰሉሰ ለያሌ ዮናስ በአሳ አንበሪ ሆድ ሶስት መዓልት ሶስት ሌሊት ኖሮ ሙስና ሳያገኘው እንደወጣ ክርስቶስ መድኃኔ ዓለምም ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ሙስና መቃብር ሳያገኘው ተነስቷል። ለዚህ ምሳሌ ሊሆን ነው። አሳ አንበሪ ወስዶ ምን ላይ ይተፋዋል? ነነዌ ላይ። አላወቀም ዮናስ የት እንደተፋው። መንገድ ላይ አንዱን ሰው ሰላምታ አቀረበለትና አንተ ወዳጅ አለው። አቤት። እቺ ከተማ ማናት አለው። ነነዌ አለው። አይ ጌታዬ፣ ወትሮስ ብሎ የአንድ ቀን መንገድ ሲቀረው እስከ ሶስት ቀን ነነዌ ትገለበጣለች እያለ ገባ። አይ ጉድ! ታጥቆ እየጮኸ እየሰበከ እየተናገረ ሄደ። ስብከቱ ድምፁ ቤተ መንግስት ዘለቀ ተሰማ። ከተራው ምስኪን እስከ ንጉሠ ነገሥቱ ድረስ ሰሙት። ስልምናሶር ተነሳ፣ አዋጅ አስነገረ። ሕፃናት አይጥቡ፣ ላሙ፣ በጉ፣ ፍየሉ፣ በሬው፣ ፈረሱ፣ ግመሉ፣ አህያው፣ እንስሳቱ ሁሉ እህል አይቅመሱ፣ እሰሯቸው፣ አፋቸውን ለጉሙ፣ ሕፃናት ጡት እንዳይጠቡ እናልቅስ አለ። ንጉሠ ነገሥቱ ምሳሌ ለመሆን ከዙፋኑ ወረደ፣ ማቅ ለበሰ፣ አመድ ነሰነሰ፣ እንባ ፈሰሰ። እንደ እርሱ መኳንንቱ፣ መሳፍንቱ፣ ህዝቡ በሙሉ አለቀሱ። ነነዌ ለሶስት ቀን ዋይታ በዋይታ ሆነች። ትልልቁ ሰው አታጥፋን በሚል ዋይታ፣ ሕፃናቱ በረሃ ዋይታ፣ እንስሳቱ በምግብና በውሃ ጦት ዋይታ፣ ከተማዋ ተንጫጫች። ጥንቱኑ የኃጢአቷ ጩኸት ሰባተኛ ሰማይ ደርሶ ነበረ። አሁን የንስሐቸው ጩኸት ደግሞ ሰማይ ደረሰ። እግዚአብሔር ይህንን ሰማ። ነገር ግን በመካከል ዮናስ ላይ ነቢዩ ቅዱስ ዮናስ ላይ የዘበቱ የእሱን ስብከት ያቃለሉ ሰዎች ነበሩ። ሶስተኛው ቀን ሊመሽ ሲል አንድም የቅዱስ ዮናስ ስብከት፣ እግዚአብሔር እኮ ዮናስ እንዲከበር ይፈልጋል። እሳቱ አንዣቦ እንደ ደመና መጣ። ልክ የሰዶም ሰዎች እንደ ጠፉበት አይነት እሳት ረቦ መጣ ከሰማይ። የት ይድረሱ? እግዚአብሔር እኮ ምሯቸዋል። ግን እግዚአብሔር ምሕረቱን ሲያሳይ ቅጣቱን አሳይቶ ነው። ቅጣቱ ከሌለ ምሕረቱ አይታወቅህም። ሞተ ስለማታውቅ እግዚአብሔር ስላኖረህ አታመሰግነው። ታመ ስለማታውቅ እግዚአብሔር ከበሽታ ስለጠበቀህ አታመሰግነው። እሳቱ መጣና ረጃጅም ዛፎችን ጫፋቸውን ሙልጭ አድርጎ በላ። ከዛ አልፎ አልፎ ጠብ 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 እሳቱ እማን ላይ? በቅዱስ ዮናስ ስብከት ላይ ዘብተው ባልተጸጸቱት ላይ በቤተሰብ ደረጃ ያመጹትን ሙሉ ቤተሰብ፣ በግለሰብ ያመጹትን በግለሰብ እሳቱ በልቷቸው ተመልሶ አደረገ። ነገር ግን ቅዱስ ዮናስ እሳቱ አንዣቦ ሲመለስ ደነገጠ። ወይኔ እቺን አይደል ያልኩኝ ነበረ? አሁን እዚህ በኋላ ሐሰተኛ ነቢይ ልባል ነው። እዚያ ወጣና እያየ ያለ እግዚአብሔር ቅል አበቀለ። ቅሉ አደገችና በአንድ ጊዜ ሌሊት በቀለች። በጧት ሲነሳ ትልቅ ጥላ ሰራችለት፣ ከፀሐይ ከለከለችለት። ምክንያቱም አካባቢው በረሃ ነው። ደስ ብሎት ተኛ። በማግስቱ ትል መጣና ደህና ዋላችሁ ሰማል። ምን መጣ? ትል መጣ። ዘራ አምላክ ሀገራችን ከትል ይሰውርልን። አረ ከትል ይሰውርልን፣ እናንተንም ትል ከመሆን ይሰውራችሁ። እቺ ሀገር ትሉ በዝቶባታል። ፖለቲከኞች ትል ናቸው። ትሉ ሄዶ ቅሏን ከታች ገዝግዞ ቆረጣት፣ አደረቃት ከስሯ። ከላይ ቢቆርጣት ከተቆረጠችበት በታች ትኖር ነበረ። ከምን ቆረጣት? አያችሁ፣ እቺን ሀገር በብዙ ገዝግዘዋታል፣ አልተሳካም። የመጨረሻ አሁን ከምኗ እየገዘገዟት ነው? ከስሯ ነው የሚገዘግዟት። ፖለቲከኞቻችን ከስሯ ምን ይባላሉ? ትሎች። ትልቅ ትል አለ በዙፋኑ ላይ። የእሱ ሹመኞች ደግሞ ጥቃቅን ትሎች አሉ። ዝም ልበል? ትል ያልኩኝ እኔ ሰው አላልኩም።
እግዚአብሔር አገራችን ከትል ይሰውርልን። ኋላ ፀሐይ መሃላናቱን ሲለው የራስ ፍልጠት አለበትና አመመው። ቅዱስ ዮናስ ነቢያት በሽተኞች ነበሩ፣ ሐዋርያትም ህመምተኞች ናቸው። እኔ እስከምኖር ብሞት ይሻለኛል፣ እግዚአብሔርን ማለት ነው። ብትገለኝ ይሻለኝ ነበር እኮ። እግዚአብሔር መጣ። ዮናስ ምን ሆነህ ነው? እንዴት ይቺ ትል መጣ? አችን ቅል ቆርጣ እንዴት እንደዚህ ይሆናለውኝ? ለምንድን ነው እንዲህ የምትበሳጭ? በቅሏ ምክንያት ነዋ። አሀ በጥቅሉ በከ እንዲያውም ጌታ መጽሐፍ ይላል ጥቀኑ ተከዝከ በጣም አዘንክ አለው። እዎ አዎ። እግዚአብሔር ሲያስተምር ልብ በሉ፣ እግዚአብሔርና ዮናስ እንደ ወዳጅ ነው የሚነጋገሩት። አንተ አልተከልካት፣ ውሃ አላጠጣሃት፣ አልተንከባከብካት፣ አላሳደግካት፣ ሌሊት በቅላ ሌሊት ለጠፋችሁ ቅል ስታዝን እኔ ከመቶ ሀያ ሺህ በላይ ሰው ላለባት ነው ወይ አላዝንም? ምናለ ጌታዬ፣ ትክክል ነህ። ተግባቦት አይደል? መረዳዳት እኮ ነው። እግዚአብሔር እኮ ከነቢያቱ ጋር እንዲህ ተነጋግሮ ነው። ይህን ያክል አክብሯቸው ነው። ፍጡር እኮ ናቸው። ነቢዩ ዮናስን እንደዚህ ዘመን አስተሳሰብ ቢሆን ምንድን ነው ከእግዚአብሔር ጋር እንደዚህ የሚከራከር እንችላለን? አስተማረው። ኋላ ግን የዮናስ ትንቢት አልቀረም። በሶስተኛው ትውልድ በዘመነ ጦቢያ ነነዌ ጠፍታለች። የቅዱስ ዮናስ ትንቢት ተፈጽሟል። አይቀርም፣ የነቢያት ትንቢት አይቀርም። መፈጸሚያውን ይፈልጋል። ለሁሉም የነነዌ ሰዎች አንድ ሆነው ንስሐ ገቡ፣ ዳኑ። ስለዚህ ዛሬ ምን ተንግበር፣ ምን እናድርግ? ቢቻል ቤተ መንግስቱም ቤተ ክህነቱም ህዝቡም አንድ ላይ ሱባኤ ቢገባ እንዴት ጥሩ ነበረ። ነገር ግን የሚቻል አይመስልም። ደህና ዋላችሁ? እንዴት ዋላችሁ? ቤተ ክህነቱም ቤተ መንግስቱም ህዝቡም አንድ ሆነን ንስሐ ብንገባ ጥሩ ነበረ። ነገር ግን የሚሆን አይመስልም። ለምን? ቤተ መንግስቱም ሆን ብሎ አጥፊ ነው፣ ቤተ ክህነቱም ሆን ብሎ አጥፊ ነው፣ ህዝቡም ደሜ ፈሶ ካላየሁ አላምንም። ያቻለች አይደል? ታዝዬ ካላየሁ አላምንም ብላለች ይባላል አይደል? አዎ። ቤተ ክህነቱም ክፋተኛ፣ ቤተ መንግስቱም ክፋተኛ፣ ህዝቡ ደግሞ ደሜ ፈሶ ካላየሁት፣ እቺ ሀገር ፈርሳ ካላየኋት አላምንም ብሏል። ስለዚህ ምን ይሻላል? በጋራ ንስሐ መግባት ካልተቻለ በግለሰብ ደረጃ ተከልክሏል። እንዴት ዋላችሁ? እንዴት ዋላችሁ? ተከልክሏል። ለምሳሌ አንድ ምሳሌ ልጥቀስላችሁ። ነቢዩ ቅዱስ ኤርሚያስ እስራኤል ትጠፋለች፣ ንስሐ ግቡ አለ። ቤተ መንግስቱ እምቢ አለሽ አለ። እምቢ አለ። ቤተ ክህነቱ እምቢ አለሽ አለ። እምቢ አለ። ህዝቡ እምቢ አለሽ አለ። እምቢ አለ። በነቢዩ ቅዱስ ኤርሚያስ ዘመን ንጉሱ እነ ሴዴቅያስ ክፋተኛ፣ ካህናቱ በዘመኑ የነበሩት ክፋተኛ፣ ህዝቡ በደሜ ታሪክ ተጽፎ ካላየው ደሜ ካልፈሰሰ አላምንም አለ። ያችን ያመኑ ባሮክ፣ አቤሜሌክ፣ እንባቆም ተገኙ። ሰምታችሁኛል? ማን ማን? ባሮክ፣ አቤሜሌክ፣ እንባቆም ምን አሉ? ንስሐ ገቡ፣ ተጸጸቱ። አቤቱ የኢየሩሳሌምን ጥፋት አታሳየን ያሉ አሉ። እግዚአብሔር ኢየሩሳሌምን ሲያጠፋ ማንን አተረፈ? ሶስቱንም አተረፋቸው። ስለዚህ ጾመ ነነዌን አንድ ሆነን መጾም ቢያቅተን በየራሳችን እየተጸጸትን ቢቻለን እያለቀስን በእውነቱ እያለቀስን እግዚአብሔር ከሚመጣው ክፋት ሁሉ እንዲሰውረን። ይገርማችኋል እኮ አሁን ዛሬ የአፍሪካ ህብረት የመሪዎች ስብሰባ ነበር አይደለም? ፖለቲካ ብዙ አታውቁም እንጂ እኔስ መቼስ ስራዬ ነው። የአፍሪካ ህብረት የመሪዎች ስብሰባ ኢትዮጵያ ውስጥ ሲደረግ መሪ ይለዋወጣል። ቅድም አዲሱ የህብረቱ ሊቀመንበር ደቡብ አፍሪካ ናትና የደቡብ አፍሪካው ፕሬዚዳንት ሳይሪል ራማፎሳ፣ የሚገርማችሁ ስማቸው ጥሩ ነው። ሳይሪል ማለት ቄርሎስ ማለት ነው። ረጅም ንግግር አደረጉ።
ግዴታዬ ስለሆነ ያው ለሥራ ጉዳይ ሰማሁት። ግን ወሬ ነው፣ መሬት ላይ አይወርድም። የአፍሪካ ህብረት ኢትዮጵያ ስብሰባ ሲያደርግ ትርፉ ምን መሰላችሁ? መሪዎች ይመጣሉ፣ በየሆቴላቸው ሴት ሲያማግጡ ነው የሚያድሩት። ሌላ ስራ የላቸውም። ደግሞ እንዳትናገሩ እሺ፣ ምን ነው የሚባል እንዳታጣሉኝ። ይሄው ነው የአፍሪካ መሪዎች ምን ስራ አላቸው ሌላ? በጣም ነው ማዝን። የአፍሪካ ብዬ ሁሉን መጀመል ጥሩ አይደለም፣ ግን ብዙዎቹ ያሳዝናሉ፣ ያሳዝናሉ፣ ይታዘንላቸዋል። ህዝባቸውን ማባላት፣ በዘር አቧኑ ማበጣበጥ፣ ሙስና፣ ሌላ ምን ስራ አላቸው? እንዲያው ባለጤና መሪ ለነገሩስ፣ እንዲያው የሌላው ዓለምም ቢሆን ያው ነው፣ ለውጥ የለውም። በዚህ ዘመን ፖለቲከኛ ሆኖ የእግዚአብሔር ሰው አታገኙም፣ ከባድ ነው። እየሆነ ያለው ነገር አያስደስትም፣ በየትኛውም አቅጣጫ ብንመለከተው። ስለዚህ ተጸጽተን ንስሐ ገብተን ተዘጋጅተን እንጠብቅ። ያስማማናል? እንዴት ዋላችሁ? ያስማማናል? የሚገርማችሁ ከምታስቡት በላይ በጣም ድካም ስላለ አደራ እዳ ይሁንባችሁ። ሁላችንም ኃጢአት ሰርተናል። ደህና ዋላችሁ? ሁላችንም በድለናል። ትንሽ ትንሽ እዳችን እንዋጣ። እምንጮህ ሰዎች ጩኸታችን ንስሐ ያደርግልን እንደሆነ ተስፋ እናደርጋለን። እምንጮህ ሰዎች ዝም ያላችሁ ግን ትንሽ ለእግዚአብሔር እንዲያድነን ምክንያት የምትሆን ነገር እንፍጠር። እንጸጸት፣ ንስሐ እንግባ። እንደ ነነዌ ሰዎች እንጸጸት። በእውነት እንደ ዮናስ የዋነውን እግዚአብሔር አምላክ የቅዱስ ዮናስን በረከት ያሳድርብን። ሰብአ ነነዌን የነነዌ ሰዎችን የማሩ ሥላሴ እኛንም ይማሩን። እማምላክ እግዝእትነ ማርያም ታማልደን፣ ከክፉ ሁሉ ትጠብቀን። ሁሉን ልናገር አልችልም እንጂ ልነግራችሁ የምችለው ብዙ ነገር ነበረ። ትናንትም እንደዚህ አንዳንድ ነገር ነው። መቼም ወጣ ብለን ስንመለስ ባዶ እጃችን እንደማንመለስ ታውቁታላችሁ። ግን ባለፈው ተናግሬ ያለው እዛኛው ጉባኤ ከዚህ በኋላ ምንም ነገር ቢገኝ፣ ምንም መልእክት ቢነገር አንናገርም። የእስካሁኑ መቀለጃ ስለሆነ ከዚህ በኋላ ምንም መልእክት የለም። በቃ ንስሐ ግባ ተብለሃል፣ ንስሐ ግባ ነው፣ አለቀ። እግዚአብሔር አምላክ እድሜያችን የንስሐ ያደርግልን። የ14ቱን ቀናት ቅዱሳን ስማቸውን ብቻ እናንሳና እንጨርስ። ሰዓቱን መሸ፣ ድካሙን መጣ። ዛሬ የካቲት አንድ ቀን ነው። ወደ ኋላ ብንመለስ በ17 ነበረ የተገናኘ ነው፣ ጥር 17 ጥር 18 ማር ጊዮርጊስ ልዳዊ መክበበ ሰማይታት አመታዊ ዝሮታ አጽሞ ኢትዮጵያዊ ቅዱስ ጃንደረባ አባታችን ባኮስ መልከጼዴቅ አቤሜሌክ አቤላክ ይባላል። እረፍቱ ሰማይትነቱ ነበረ። ደናቅል ቅዱሳት ማርያም ማርታ ቅዱስ አባታችን ያዕቆብ ዘንጽቤን አመታዊ በዓሉ ነበረ። በ19 ጻድቁ አባታችን አቡነ ያፍቅረነ እግዚእ በርስጢና አባ ዞራ አባ ባሶራ ቅድስት ኔራ አመታዊ በዓላቸው ነው። በ20 ሐዋርያው ቅዱስ አብሮኮሮስ፣ ሰማይቱ ታላቁ ቅዱስ አክሎግ፣ ሰማይቱ ቅዱስ መርምህናም፣ ቅዱስ ዮሐንስ ወንጌል ዘወርቅ፣ ነብህኑ፣ ነኖህ፣ ነስልዋኖስ፣ ነባብዲው አመታዊ በዓላቸው ነበረ። በ21 እግዝእትነ ማርያም ያረፈችበት ሊቁ ቅዱስ ጎርጎሪዎስ ዘኑሲስ፣ ታላቁ ኢትዮጵያዊ ጻድቅ እና ሰማዕት አቡነ ቀውስጦስ፣ ታላቁ ኢትዮጵያዊ ጻድቅ አቡነ አብሳዲ ዘደብረ መጉና፣ አባታችን አቡነ ኤልያስ፣ አቡነ ተስፋ ኢየሱስ፣ እናታችን ቅድስት ማርያም፣ እነዚህ ሁሉ ኢትዮጵያውያን ናቸው። ቅድስት ማርያም ክብራ ዘደብረ ጽላልሽ፣ አሁን የሄድንበት ቦታ ከረገጥናቸው ቦታዎች አንዱ የዚች ቅድስት የቅድስት ማርያም ክብራ ቦታ ነው። ቦታው አንድ አካባቢ ስለሆነ ከዚያ ውጭ እናታችን ቅድስት ኢላሪያ ወለተ ዘይኑን፣ ነቢዩ ቅዱስ ኤርሚያስና መጥምቀ መለኮት ቅዱስ ዮሐንስ ዓመታዊ በዓላቸው ነበረ። በ22 ሊቀ መላእክት ቅዱስ ኡራኤል፣ ጻድቅ አበባሕታውያን አበመነኮሳት፣ የመነኮሳት አባት ቅዱስ እንጦንስ እንጦኒዮስ እንጦኒ ዓመታዊ በዓሉ አባ ሚናስም ነበረ የዚያን ቀን። በ23 ሐዋርያው ቅዱስ ጢሞቴዎስ የቅዱስ ጳውሎስ ደቀ መዝሙር፣ ጻድቅ ንጉሥ ቴዎዶሲዮስ
የዛሬውን ስብሰባ እንዲደረግ ያደረገው ጉባኤ ቁስጥንጥንያ እንዲደረግ ያደረገው ታላቁ ጻድቅ ንጉስ ቅዱስ ቴዎዶሲዮስ ታላቁ በ23 ነበረ። በ24 እናታችን ቅድስት ማርያ፣ አባታችን አባ ቢፋ ቅዱስ አብሳዲ ጻድቃነ ሐውዚን፣ አባታችን ቅዱስ አቡነ ተክለ ሃይማኖት እግራቸው የተሰበረበት፣ በ25 ታላቁ ሰማዕት ቅዱስ መርቆሪዎስ ተአምራቱ፣ ሰማዕቱ ቅዱስ ሰበስቲያኖስ ዓመታዊ የሰማዕትነት በዓሉ፣ ጻድቅ አባታችን አባ ጴጥሮስ ዓመታዊ በዓሉ ነበረ። በ26 49 አረጋውያን ሰማዕታት ከገዳመ አስቄጥስ አባ ጽሕማ፣ እናታችን ቅድስት አንስጣስያ፣ ሌሎቹም ቅዱሳን ዓመታዊ በዓላቸው ነበረ። በ27 ከመላእክት ሊቀ መላእክት ቅዱስ ሶርያል፣ ከነቢያት ነቢዩ ቅዱስ ሄኖክ፣ ከሐዋርያት ሐዋርያው ቅዱስ ጢሞቴዎስ፣ ከገዳማውያን ሰማዕትነትን ደርቦ የያዘው ታላቁ አባ ቢፋሞን፣ ከሰማዕታት ቅዱስ ሰራቢዮን፣ ሌሎችም ቅዱሳን ነበሩ። በ28 መድኃኒታችን ኢየሱስ ክርስቶስ ህብስት አበርክቶ ያበላበት መታሰቢያ በማቴዎስ ወንጌል ምዕራፍ 15 ላይ የተጻፈው የዚያኑ ቀን ቅዱስ ቀሌምንጦስ ሰማዕት እንደ ቅዱስ ጊዮርጊስ 7 አክሊል የወረደለት ታዳጊ፣ እናቱ ቅድስት አክሮስያ አይሁዳዊ በዘሩ ክርስቲያን በእምነቱ የነበረ የእመቤቴ ወዳጅ ገድለኛው ቅዱስ ዮሴፍ ዓመታዊ በዓሉ ነበረ። ሰማዕቱ መነኮስ ቅዱስ አካው ከማህበሩ ጋር ነበረ። በ29 ጻድቃነ ዳጉዌ ወይም ማህበረ ዶጌ ዴጌም የሚሉ አሉ። ቃል ኪዳናቸው ነው። ጌታችን መጥቶ ቃል ኪዳን ለነሱ የሰጠበት ቀን ነው። አክሱም አካባቢ ወደዚህ አቡነ አፍቅረ እነግዚ ጽላት ያለበት ቦታ። የዚያኑ ቀን እናታችን ቅድስት አክሳኒ ፈላሲት፣ ታላቁ ጻድቅ አቡነ ግብረ ናዝራዊ ዘደብረ ሐረይ ክዋ ስንክሳር ዘቃውንት ይለዋል፣ አባ እስጢፋኖስ መስተጋድል ግብጻዊ፣ የዚያኑ ቀን ስራዬ ብለን ደብረ ጽላልሽ የሄድንበት ታላቁ ጻድቅ አቡነ ታዲዮስ ዘደብረ ጽላልሽ ምዕራፈ ቅዱሳን፣ ታላቁ ጻድቅና ሰማዕት አቡነ ማትያ ዘፈጠጋር ሁለቱ አባትና ልጅ ተማሪና ደቀ መዝሙር የአቡነ ተክለ ሃይማኖት ልጆች ናቸው። ሰማዕትነት የተቀበሉበት ቀን ነው። በ30 ስም አጠራሯ የከበረ ደግነቷ ቅድስናዋ ያማረ እናታችን ቅድስት ሶፊያና ሶስት ህጻናት ልጆቿ የ12 ዓመቷ ጲስጢስ፣ የ10 ዓመቷ አላጲስ፣ የ9 ዓመቷ አጋጲስ ሰማዕትነት የተቀበሉበት ነው። ሁለተኛው መቶ ክፍለ ዘመን ላይ በዘመነ ሐዋርያት የነበረች አምስት ነገስታትን ድል የነሳች እናታችን ቅድስት ኦርኒ 130 ሺህ አህዛብን ማርካ ለሰማዕትነት ያበቃች፣ ሃይማኖቱን በካደ ፎላ በሚባል ቄስ ሰማዕትነትን የተቀበሉት አምስቱ ደናግል ማርያ፣ ማርታ፣ አብያ፣ አመታና ጤቀላ፣ ታላቁ ሊቅ ቅዱስ ጎርጎሪዎስ ነባቤ መለኮት፣ ጻድቅ አባ ክርስጥሮስ መነኮስ መስተጋድል፣ አባ ሚናስ፣ እንደገና ማህበረ ዶጌ ወይም ጻድቃነ ዳጉዌ ወይም ዴጌ የተሰወሩት በ30 ነው። ዛሬ በአንድ ጉባኤ ቁስጥንጥንያ ላይ ጻድቅ ቴዎዶሲዮስን፣ ቅዱስ ጎርጎሪዎስ ዘኑሲስን፣ ቅዱስ ጎርጎሪዎስ ዘንዚናዙን፣ ቅዱስ ቄርሎስ ዘኢየሩሳሌምን፣ ቅዱስ ጢሞቴዎስ ዘአልቦ ጥሪ ዘእስክንድርያን፣ ቅዱስ ኪርያቆስ ዘቆረንቶስን እናስባለን። እዚያ ጉባኤ ለነበሩ አበይት ሊቃውንት ናቸው እነዚህ። ከዛ ውጪ ተፍጻሜ ተሰማዕት ቅዱስ ጴጥሮስ ዓመታዊ በዓሉ ነው። ጎጃም አልፋችሁ በዲማና በደብረ ጽሙና ከሚታወቁ ጻድቃን ታላቁ አባ ሲኖዳ አበምኔት ፍልሰታቸው፣ እንደዚሁም ኢትዮጵያዊ ጻድቅ የአቡነ ዮስጣቴዎስ ወዳጅ አቡነ እንድርያስ ዓመታዊ በዓላቸው ዛሬ ይከበራል። ነገ ታላቁ ጳውሊ፣ ቶማስ ለንጊኖስ፣ በሶስት ኤፍሬም ሶርያዊ አባ ያዕቆብ፣ እነ ቅዱስ እብሎይ እናከብራለን። እንዲያ እንዲያ እያለ ይቀጥላል። የመጨረሻ በ8 የካቲት 8 የጌታችን የመድኃኒታችን
የኢየሱስ ክርስቶስ ዓመታዊ በዓሉ ነው። በተወለደ በአርባ ቀኑ ቤተ መቅደስ የገባበት በዓለ ስምዖን ይባላል። በስምንት የጌታ በዓል ነው። እንድናከብር አደራ አደራ እንባላለን። እግዚአብሔር ቢፈቅድ በቀጠሯችን እንገናኛለን። የሥላሴ ቸርነቱ የማምላክ እግዝእትነ ማርያም ድንግል ወላዲተ አምላክ ጣዕማ ፍቅሯ የቅዱሳን ጸጋ በረከት የነነዌ ሰዎች ንስሐ በምናምን በሁላችን ላይ ዛሬም ዘወትርም እጽፍ ድርብ ሆኖ ይደርብን። እናመሰግነው ዘንድ ሁላችንም ከያለንበት እንነሳ።